2015 በጀት ዓመት ስንቅ እናደርጋቸው ለ2015 በጀት ዓመት መሸጋገሪያ ድልድይ እናደርጋቸው የምንጫወትበት ሜዳ የምንፈጥርበት ይሆናል ማለት ነው። ችግሮችን የምንለይና መፍትሄ እናስቀምጥ። ስለዚህ ሁላችንም ትኩረት ሰጠን አዳመት መከታተል ያስፈልጋል ማለት ነው። ሌላው ምን ያልኩኝ በጣም በርካታ ችግሮች ያልኩኝ ስለነበረው ከእናቶች አገልግሎት አቋያውን በኔድ እየተንጠባጠቡ ተግባራቶች አሉ። ከህፃናትም ሌሎችም ተላላፊ በሽታዎችና ተላላፊ ያልሆኑ በሽታዎችም በርካታ ክፍተቶች አሉ። አንዱን አንጠልጥሎ አንዱን ጥሎ እንደሚባለው በርካታ ክፍተቶች ስላሉብን ወረዳችን እንደወረዳ ከሌሎች ወረዳዎች ጋራ እኩል ለማቆምና ተወዳዳሪ ለማድረግ ብሎም ደግሞ ማህበረሰባችንን በጤናው ዘርፍ ሙሉ ተጠቃሚ በማድረግ በኩል መሰረታዊ ችግሮች ስላሉ እነዚህን ችግሮች በደንብ አንስተን ዲስከስ እናደርጋለን ማለት ነው።